ለመማር ወደ ትምህርት ተቋም መሄድ ግድ አይደለም። ናሽናል አቪዬሽን ኮሌጅ ራሳችሁን ከኮሮና ቫይረስ ወረርሽኝ እየጠበቃችሁ በቤታችሁ ወይም በተመቻችሁ ቦታ በኢንተርኔት አማካኝነት በኦንላይን ትምህርታችሁን መከታተል ይቻላል። ካናዳ ከሚገኘው ኢንተርናሽናል ኤር ትራንስፖርት አሶሲዬሽን አያታና ከእንግሊዙ ኢንስቲትዩት ኦፍ ኮመርሻል ማኔጅመንት ICM ጋር በመተባበር የሚሰጡ ትምህርቶችን ተከታትላችሁ በ6 ወር ጊዜ በዓለም አቀፍ ደረጃ ተቀባይነት ያለውን የስልጠና ማስረጃ ባለቤት መሆን ይቻላል። ከኢትዮጵያ ሲቪል አቪዬሽን ባለስልጣን ሙሉ ዕውቅና ባገኘንባቸው የፍላይት ኦፕሬሽን እና የሆስተስ ስልጠናም በምዝገባ ላይ ነን። ጥያቄና መልስ፣ የክፍል ስራዎች ብሎም ፈተና መፈተን ክፍል ውስጥ እንዳላችሁ አይነት ልምድ ባላቸው መምህራን እየተማራችሁ በኦንላይን ባላችሁበት ቦታ አድራሻ ከ22 ማዞሪያ ወደ ሾላ ገበያ በሚወስደው መንገድ 150 ሜትር ገባ ብሎ ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ህልሞን እውን ያደርጋል። Concept, theory, ideas, concept, በጣም የሩቅ ዘመዱ የኮንሴፕት ሩቅ ዘመዱ is about theory ነው። ማክሮ ውስጥ አግሪጌት ዲማንድ የሚባለው ነገር እስካሁን ድረስ ማክሮ የሚባለው ከተፈጠረ ወዲህ በጣም ኮንትሮቨርሻል የሆነ ኮንሴፕት ሆኖ ይገኛል። አግሪጌት ዲማንድ in fact aggregate demand, the concept of aggregate demand is the creation of Keynes ነው የፈጠረው የአግሪጌት ዲማንድ የሚባል ነገር። it is a Keynesian creation. ለወትሮ what economists know worth about individual demand ደግሞ ከየት ነው የሚመጣው? it comes from demand for an individual. It is coming from optimization behavior ነው የሚመጣው aggregate demand individual demand. ለምሳሌ demand for a commodity first, an individual is supposed to is believed to have utility maximizer. After maximizing utility, you arrive at demand curve. After maximizing profit, you arrived at supply curve ነው ተብሎ ማይክሮ ውስጥ የተማርነው። እኔም የተማርኩትም እሱ መጽሐፍ ነው። ትክክልም የተማረው እሱ መጽሐፍ ነው። ሁሉም ኢኮኖሚስት ከመዳወላቡ ዩኒቨርሲቲ እስከ ሃርቫርድ ዩኒቨርሲቲ ድረስ ያለው እንደዚህ ነው የተማረው። ሌላ ምንም አዲስ ነገር የለው። individual demand, market demand የሚባለው horizontal summation of individual demand ነው. But individual demand means a demand curve obtained by maximizing utility function subject to income constraint. Then you arrive at demand function, which is downward sloping in prices and the commodities on the horizontal axis. On the other hand, firms maximize profit, and then they arrive at profit function, at supply function. Therefore, supply function is upward sloping in prices, demand function is downward sloping in prices. Microeconomics ሚነግረን ይሄን ነበር። aggregate demand የሚባለው ነገር በጣም አስቸጋሪና እስከ ዛሬ ድረስ አንደርስታንድ ለማድረግ ተቸግረን እንገኛለን። all of us, it refers to total demand for final goods and services at a given time in a given economy. It is called effective demand. Micro ላይ individual demand function ከutility maximization ይገኛል ተባለ። market demand function ግን horizontal summation of individual demand function ተባለ። supply function ደግሞ is obtained by maximizing profit. Firms maximize profit, they arrive at supply curve, and then markets the supply curve is horizontal summation ተባለ። aggregate የኢትዮጵያ demand function ግን aggregate የሚባለው የማንና የማን demand ተደምሮ ነው የሚባለው ነገር
ኬንስ የፈጠረው ነው እስካሁን ድረስ የገባውም ኬንስ ነው እሱ ሞቷል እስካሁን ድረስ ማንም አልገባው ተግባባን ትክክል ተግባብተናል አይገርምም ወይ አይ እኔ አልጠበኩም ብዙ ከባድ ነው ብዬ ግን ክብደቱ ስላልገባኝ አልተረዳሁትም ክብደቱን ያ ማለት አግሪጌት ዲማንድ ለአንድ ጉድ ለምሳሌ ምን ያህል ሀገሪቷ ያንን ዲማንድ ታረጋል ለምሳሌ አንድ ኢንድ ፕሮዳክት ብንወስድ ምን ያህል ያንን ትፈልግ አጠቃላይ ናሽናል ዲማንዱ ምን ያህል ነው የሚለው ነው አይደል አዎ ሐሳቡ ግን ምን መሰለ ከማይክሮ ጋር ስናገናኘው ማይክሮ ላይ ኢንዲቪጁዋል ዲማንድ ከርቭ የሚገኘው ዩቲሊቲ ፋንክሽን ማክሲማይዝ በማድረግ ነው ያ then market demand curve horizontal summation of individual demand curve ነው ተባለ ለማርኬት ነው ላንድ ማርኬት ነው ልባል ለምሳሌ የኮካ ማርኬት የእንጀራ ማርኬት ነው የምትለው ግን አግሪጌት ላይ የማንን ዩቲሊቲ ፋንክሽን ማክሲማይዝ አድርገ ነው አግሪጌት ዲማንድ ከርቭ ያገኘው እሱ ነው ፍልስፍና ጥያቄ ነው ስለዚህ ሰም የሚደረገው ነገር ሳይኖር ነው ቶታል ሰም ለማለት ኮመን ዲኖሚኔተር የለም ነው አግሪጌት ነው የትኛው ኮሞዲቲ ለምሳሌ ወተት ብንወስድ ወተት ኦኬ የኢንዲቪጁዋሉን ዩቲሊቲ ፋንክሽን ተወስድና ማለት ነው አይደለ ማክሲማይዝ ታረጋለ ከዛ ያንድ ሰው ዩቲሊቲ ፋንክሽን ታገኛለ እኔ ለወተት ያለን ዩቲሊቲ እና አንተ ለወተት ያለ ዩቲሊቲ ይለያያል ያንን በፖፑሌሽኑ አባስተህ ይሄ ነው ለማለት አጠቃላይ ዲማንዱን ኢንዲቪጁዋልስን ኮንሲደር አላደረኩም ማክሲመሙን ብቻ ነው አየሱ ጋር ነው የኔ ለእንጀራ ዩቲሊቲ ፋንክሽን የኔና ዋናው ጫዋታ ምን መሰለ ዩቲሊቲ is not additive ያ በዛ የተነሳ ምን ተፈጠረ መሰለ ኬንስ ብቻ ነው አግሪጌት ዲማንድ ከርቭ ብሎ አግሪጌት ዲማንድ ማለት አለ ምን አለ መሰለ investment demand plus consumption demand plus government expenditure አለና ጥቅልል አርጎ አስቀመጠው በዚህ የተነሳ እኔ ለኢንቨስትመንት ያለኝ ፕሪፈረንስ ለኮንዛምፕሽን ያለኝ ፕሪፈረንስ እና ለገቨርንመንት ኤክስፔንዲቸር ያለ ገቨርንመንት የሚፈልገው ፕሪፈረንስ ስለሚለያይ የማክሮ ኢኮኖሚ ኮንፍሊክት ሆኖ ይገኛል እስከ ዛሬ ድረስ ስለዚህ አንድ ቦታ ይካንተ ምንድነው የምትፈልጉት ብትላቸው 5 ሰዎችን ብትጠይቅ 8 ነገር ሊነግሩ ይችላል ለማንኛውም ግን ይሄን ሲምፕል ዴፊኒሽን ነው ለጊዜው refers to total demand for final goods and services at a given point ይሄንን እንዴት አርጎ አቃለሉት በለኝ በ1972 ሉካስ የሚባለው መጣና ሉካስ የሚባለው ሶልቭ አረገ ምን አረገ ሉካስ አንድ ሪፕሬዘንታቲቭ ኤጀንት ንውሰድ ኢኮኖሚ ውስጥ በጣም ትልቅ የሱ ኮንሳምፕሽን ያገሪቱ ኮንሳምፕሽን ነው ብለን ለመውሰድ ማለት ነው ሪፕሬዘንት ያረጋል የሱ ዲማንድ ከርቭ ያገሪቱ ዲማንድ ከርቭ ብለን ንውሰድ and then they oversimplified this by taking representative consumer ወሰዱና 1972 ላይ ከ1936 ከ1972 ትልቅ ጭቅጭቅ ነበር what is this aggregate demand ምናምን ስለዚህ finally Keynesian economics ከመጥፋቱ በፊት ሮበርት ሉካስ የሚባለው መጣና he came up as a Lucas critic let create an artificial agent who is a representative agent as if የሱ consumption of all goods and services ያገሪቱ consumption እንዲሆን
representative firm ደግሞ representative consumer ይባላል ቅድም representative firm ደግሞ የሱ profit function የሱ supply function የሀገሪቱ supply function ስለዚህ they try to save actually Keynesian economics ከመጥፋቱ በፊት save ያደረገው ሉካስ ነው So aggregate supply refers to the total supply of goods and services that firms sell at a given point in a given country. ስለዚህ which firm ለምለው ደግሞ ጥያቄ representative firm ተባለ ከዛ ወዲህ economics it is called a representative agent theory ተብሎ ይታሰባል ስለዚህ ማይክሮውን ወደ ማክሮ ሲያመጡ አንድ ትልቅ Can you mute it? So you can talk to people. So representative consumer and representative firm tablo so derived a representative agent utility function ችመሳበስ አስቀምጭና ከሱ ጋር ማለት So in economics in macroeconomics serious concerns are long run and short run and two output concepts potential output is equal to So when potential output is equal to actual output, economy is called full employment output. Agree to ማምረት የምትችለውን ማምረት ከጀመረች full employment output. When potential output is greater than actual output, then it is the actual output is greater than less than the potential output. እንደዚህ አይነት ኢኮኖሚ ሊያድግ ይችላል ማለት ነው እንደዚህ አይነት ኢኮኖሚ ስለዚህ for example typical Keynesian Ethiopian economy when potential output is equal to is by much greater than actual output ነው ለዚህ ነው አቅም አለን we have unexhausted resources economy is not fully producing so we are not in the long run ይባላል So a long run and short run issue, it is about whether the potential output is greater than actual output or potential output is equal to actual output. In no way that actual output is greater than potential output unless otherwise you exhaustively deplete the resource. Your potential output agaritu ማምረት የሚገባ ያመረትክ ያለው ማምረት ከሚገባ ከበለጠ አንድ ነገር አለን ማለት ነው when you are compromising the future የወደፊቱን generation compromise ያረክ ነው ማለት ነው in that case it is not sustainable አይደለም ማለት ነው in that case it is not sustainable ጥያቄ ሲኖራችሁ አስቆሙኝ ያውኑ ሐሳብ ተደግም ከይቅርታ ጋር sustainable ያለው ነው እንደሆነ sustainable development ማለት you maximize current output without compromising the needs of the future generation እሱን አንደርስታንድ አደረጋ ስለዚህ ውሃውንም አሁን ሁሉ መጠቀም አለብኝ ዛፉንም መጨረስ አለብኝ ያለውን ኦይል አውጥቼ ጨርሼ መጠቀም አለብኝ ካልክ የፊውቸር ጀነሬሽኑን ኮምፕሮማይዝ ያረክ አሁን እንደፈለክ ማድረግ ትችላለህ but the future generation will be left you will abandon the future generation
ከኤንቫይሮንመንት ጋር የተያያዘ ነው። ለዚህ ነው ሁሉ ጊዜ ኢኮኖሚክ ግሮዝ the conventional economic growth analysis ኢንቫይሮንመንትን ስለማይወስድ ጂዲፒ per capitaችን ለምሳሌ አሁን $800 ነው መሰለኝ ኢትዮጵያ actually $800 አይደለም ይበልጣል because environment is not taken into account የሚባለው ማለት ነው it has something to do with environmental economics ጎልዱን እንደፈለክ ኤክስትራክት ያረክ ነዳጅ ሚያልቅ ንብረት ነው ሚያልቅ ሪሶርስ ነው ነዳጁን ጎልዱን it is not easily replaceable አገር ውስጥ ያለውን ጎልድ at the maximum speed extract ያረክ ከሚገባ በላይ ማድረግ ይችላል but at the expense of the future generation እዚህ ላይ ትንሽ መከራከር የሚፈልጋለ ትግስትናት ቅድስትናት ድምጿን የሰማው so simplest theory of short run equilibrium ምንድነው ጥያቄ ነበረኝ ዶክተር አቤት እሞክራለሁ እሺ ምንድነው የኔ ጥያቄ ዶክተር አቤት ለምሳሌ አሁን in the expense of the futures ብለን የምንጠቀማቸው ነገሮች ኮስት ሊያደርጉ ይችላል ተብሏል ነገር ግን አሁን በእኛ ሀገር ኮንቴክስት አላደግንም አልተጠቀምንበትም ሪሶርስ አለን ይባላልና ይሄን እንዴት ነው የምታየው አንተ እኛ we are not ማለት ከጽንሰ ሐሳብ አኳያ ኮስት ለምሳሌ አንተ ፈርም ቢኖርህ ፕሮዳክሽን ኮስት ውስጥ አካባቢውን የበከልክበትን ዋጋ ትጨምርም አይደለ በዚህ የተነሳ መጨመር ነበረበት ስለዚህ አክቹዋል ኮስት ትንሽ ነው ማለት ነው ምክንያቱም ኢንቫይሮንመንታል ፖሉሽኑ ድምጽ ለምሳሌ አካባቢ ሰው ረብሸ ሊሆን ይችላል አቧራ ለቀህበት ሊሆን ይችላል ያ አቧራ ደግሞ ያ ካርቦን ደግሞ ሄዶ አየሩን በክሎ የወደፊቱን ጄነሬሽን ኮስት ያረጋል አንተንም ኮስት ያረጋል ፒውር አካውንቲንጉ እነዚህን ሁሉ ስለማይወስድ the production cost does not reflect the true economic cost ለማለት ነው በዚህ የተነሳ ሰዎችም ሲገዙ it does not include the true cost አንተ ዝም ብለህ accounting cost plus profit margin ጨምረህ ነው ግን ኢኮኖሚክ ኮስቱን ብትጨምር ኖሮ መሸጫ ዋጋውም ከፍ ይል ነበር typically ወደኛ ስትመጣ ግን እኛ actual outputአችን by much less than even ያለውን መሬት ሁሉ አልተጠቀምንም እንኳን ያ ማዕድኑን ልንጠቀም እንኳን ፀሐዩን አየሩን ልንጠቀም ቀርቶ we did not even exploit simply the available human power ብዙ unemployed የሆነ manpower resource አለን manpower resource ግን ሳይሰራ ይቆጥብ አይባልም natural resource ጋር ስትመጣ ብቻ ነው እንጂ untapped resources አሉንኛ we did not use technology በቴክኖሎጂ 20 አመት የቀረነን ከአውሮፓ ሞባይሉ እንኳን ሲመጣ እነሱ 20 አመት አርጅቶ ነው የሚመጣው ቴክኖሎጂ አንደኛ very poor ያለንን man made resource እንኳን ተጠቅመን ስላልቀነስን we are by much less than potential output I am talking about for countries which have used above potential output በአለም ላይ ትንሽ ሀገሮች ናቸው ስዊድን ጃፓን ናቸው የሚጠቀሱት ማለት ነው እነሱ በዚህ የተነሳ እነሱ ግሮዝ እነሱ ጋር ፕሮብሌም አይደለም እነሱ ጋር ፕሮብሌም ሃፒነስ ነው በጣም ሀብታም ሆኖ በጣም አንሃፒ ሰዎች ስዊድኖች ናቸው በጣም ሀብታም ሆኖ መውለድ ያቆሙ ጋብቻ ያቆሙ ዲፕረስድ የሆኑ ሰዎች ጃፓኖች ምልክት ናቸው ሶ ምንድነው እነሱ ጋር they have utilized all the resources እያንዳንዱ ዛፍ ተቆጥሮ ሰንሰለት ታስሮለት ስም አለው አንድ ዛፍ ማውረድና መቁረጥ አትችልም እነሱ ጋር so እኛ እዛል ደረስ እንኳን እዛል እንደርስኛ we did not exploit ያለውን ጊዜ እንኳን አልተጠቀም manpower
physical asset investable resources as haven በዚህ የተነሳኛ ስለ actual and potential output comparison ልንገባ አንችልም የኔ ሪፍሌክሽን ስለጠየቀኝ ነው አሁን ደግሞ political instabilityውን ስትጠይቅ በአንድ ቦታ ላይ excess መሬት አለ በአንድ ቦታ ላይ መሬት የለም አንዳንድ ቦታ ላይ people are overpopulated over densely populated አንዳንዱ ጋር መሬት ባዶ ነው ምክንያቱም ከልለን ያ ያንተ ነው ያ የኔ ነው ብለን ስለያዝን we are by much far less than potential output ስለዚህ ነገሮች ግን ከተስማሙ we have high opportunity for growth ለማለት ፈልጌ ነው እሺ ዶክተር አንድ ተጨማሪ ማንሳት ይቻላል ማንሳት መልስ ነው ጥያቄ እኔም ብቻ ለምን ትጠይቁኛላችሁ ሌሎቹንም ጠይቁ እሺ አይ ማለት ምንድነው ለምሳሌ አሁን በኢኮኖሚክሱ ያልከኝ ነገር ገብቶኛል ነገር በቢዝነስ ደግሞ ያለን ሪሶርስ to the maximum መጠቀም አለብህ ይላልና ሁለቱ ምናልባት እንዴት ነው አያይዘን መሄድ የምንችለው ማይክሮ ሌቭል ላይ ልክ እኮ ነው ማይክሮ ላይ ልክ ነው ለዚህ እኮ ነው ማክሮ የመጣው what is true at micro is not true at macro okay ለምሳሌ አንተ ቢዝነስ ካለ ማአት ያንተ አይነት ቢዝነሶች ተመሳሳይ ቢኖሩ simultaneously profit maximize ይችላሉ አይችሉም እሱ ፈርሞቹም በግማሽ ብትቀንስ ግን ያንቲ profit maximization level ይጨምራል ለምንድን ነው ያሬ ለምን ይመስላል ዲስትሪቢዩሽኑ ፌር ይሆናል ማለት ማርኬቱ ላይ የሚኖረው ስርጭት በጣም ጥሩ ከዲስትሪቢዩሽኑም በላይ ማርኬት ሼሩን ለማለት ፈልገ ነው አይደለ አዎ ከዛ በላይ ግን ለምሳሌ አንተ ፕሮፊትን ማክሲማይዝ ለማድረግ ሌበር ማርኬት ሂደ ሌበር መግዛት ትፈልጋለህ ማለት ኢትዮጵያ ውስጥ የሌበር ምሳሌ እንኳን ጥሩ አይሆንም ምክንያቱም there is no competition in the labor market excess army ስላለ excess labor ስላለ all the firms they have to go to labor market they have to go to capital market they have to go to credit market and they compete over the credit they compete over the labor they compete over input ስለዚህ ሁሉም ፈርሞች compete ስለሚያደርጉ profit maximizing price ስለሚነሳ the price of loan ይነሳል the price of labor ይነሳል of course የሌበር ጉዳይ ስናመጣ ኢትዮጵያ ውስጥ excess labor አለ ተብሎ ስለሚገመት እኔ አላምንም በኋላ ልታነሳት ይችላል ከፈለክ excess labor አለ ተብሎ ይገመታል እኔ አላምንም I don't believe economic justification የለውም ይሁንና ፈርምስ go to ለምሳሌ ክሬዲት ማርኬት ኮምፒት ታደርጋለህ ያሬድ አንተ ካንተ ጓደኞች ጋር ተመሳሳይ ፈርም ካላቸው ጋር profit maximizing level of credit አታገኝም ምክንያቱም credit becomes expensive ስለዚህ you will be rationed output እቃ የምትሸጥበትም ጋር እንደዛ ነው እቃህን ወስደ ገበያ ስትሄድ አንተን የመሰሉ ሌሎች ፈርሞች ገበያ ስለሚሄዱ እርስ በርስ ስለምትወዳደሩ at maximum price አትሸጥም ስለዚህ maximization axiom the whole በኢንዲቪጁዋል level የምታስበውና when go to at macro ግን አይሰራም ለዚህ ነው micro does not explain the whole macro the whole individually ለዚህ ነው macro analysis የተፈጠረው ማለት ነው ያሬድ ግልጽ ነው አመሰግናለሁ ኦኬ እንትኑን ምን አልክሽ እኔ ሌበር እዚህ ሀገር ቺፕ አይደለም የለም ሌበር እንደውም ኤክሰስ አይደለም ሪዘርቭ አርሚ የለንም ባይነኝ እኔ በዚህ የሚከራከረኝ ማን ነው የትኛው ሌበር ነው ለምሳሌ አሁን ኤዱኬትድ የሆነ ሌበር ነው ወይንስ ደግሞ ላይክ ኤኒ ማንኛውም ሌበር ኤዱኬትድንም ወሰዶ ጋምቤላ ሄድና እዛ ኢንጂነር ችግር አለብል ኢኮኖሚስት ችግር አለብል እዛ ሄዳ እንደ ሌበር ኦኬ ከዛ አንፃር ምናልባት አሁን እንግዲህ አዲስ አበባ ነው መኖር የሚፈልጉት ስለዚህ ያለው አንኤምፕሎይመንት ምን መሰለ ደውላለሁ
ዶክተር እዚህ ላይ ማርኬቱ ነው እኮ ታዲያ ማንንም ሌበር እኮ ሙቭ አድርጎ ለመስራት ፖለቲካሊ ችግር ከሌለ ማርኬቱ ያንን ተገቢ የሆነ ኮምፐንሴሽን ከሰጠ የዊሊንግነስ ችግር አለ ብዬ አላስብም። ዶክተር አቤት አሁን ትክክል ካለው አንፃር እሱ ምን ያህል ክፍለ ሀገር ሰርቷል የሚለው ማወቅ ፈልጌ ነው። ድርጅትም ስላለው አሁን አዲስ አበባ ያሉ ባለሙያዎች ክፍለ ሀገር ሄደው ለመስራት በሱ ቅጥር እንትን ውስጥ ያለው ልምድ ምን ይመስላል የሚለው እኔም ትክክል ልጨምርልህ ፕራክቲካሊ ትክክል እኔም ልጨምርልህ መንግስት ታክሱን ዜሮ ቢያደርጉ አፋር ሄደህ ትሰራለህ ቢዝነስን ወስደህ አይ ሆነስትሊ በጣም ብዙ ሰዎች በጣም ሪሞት የሆኑ ቦታዎች በጣም ከባባድ ኢቭን የሴኩሪቲ ችግር ያለባቸው ሄደው ይሰራሉ ግን ተገቢ የሆነ ክፍያ በጣም እኔም ረጅም ጊዜ ሶማሌ ማፋርም በጣም ብዙ ቦታዎች ሰርቻለሁ ግን ተገቢ የሆነ ክፍያ ካለ ሴኩሪቲው በተወሰነ መልኩ ከተጠበቀ በጣም ብዙ ሰው ፈቃደኛ ነው ብዬ ነው ማስበው ነው ግን ኮምፐንሴሽን ይፈልጋል ኦፍ ኮርስ ገበያው ያንን ኮስት የምታረጋውን ነገር በአግባቡ ኮምፐንሴት ካረገ በጣም ብዙ ሰው አፋር ብታዩ ጥጥም ይለቅመው ሰው በረሃ ላይ እርቃኑን ሶማሌም ብታዩ በጣም በከባባድ ስራዎች ውሃ የሚጠጣው ያጣ በጣም ይሰራል ግን አክሰስ ቱ ዛት እና የማገናኘቱ ነገር ፖለቲካሊ ደግሞ ፈቃደኛ ሆኖ እዛ ሆስት የሚያረጋው አካል ከተቀበለው በጣም ሁመራም ብታዩ መተማም እንደዚህ ሰሊጥ ላይ የሚሰሩ ሰዎች ወርቅ የሚቆፍሩ አሉ ደግሞ በጣም ከጋምቤላ ለምሳሌ ዲማ ምናምን ወደዛ ብትሄዱ በጣም ብዙ ሰዎች ከሚገባቸው በታች እየተከፈላቸው ራሳቸውን ላደጋጋልጠው እየሰሩ ነውና ያንን ነገሩን ፖለቲካሊ ካስተዳደር ዋይዝ ማየት የተሻለ ይመስለኛል ከሰው ዊሊንግ ኦኬ በጣም ጥሩ ነገሩን ለማሳጠር አንድ ትንሽ ጥያቄ ልጠይቅ እኔ አሁን እዚህ አካባቢ ግንበኛ ወይም የቀን ሰራተኛ ስራ ላዳ ለምናል ነገር ላዳ ዝም ብለህ ከምትቆም እኔ አቦ ማዞሪያ ነኝ መካኒሳ ሜክሲኮ አድርሰኝና 100 ብር ልስጥህ ብለው አይ ቀኑን ሙሉ ቆሜ መዋል ይሻለኛል ይላል የቀን ሰራተኛም እንደዚህ ነው አንስኪል ለበሩ እዚህ እቃ ምናም ያመላልሱት ሰፈርስት ቢሮ ኑና ምሳ ተበላላችሁ ግቢውን ትንሽ አስዶና 100 ብር ሰጣለው ቀኑን ሙሉ ብትል ሄዶ ድንጋይ ላይ ቁጭ ብሎ መዋል ይፈልጋል እንደዚህ አይነቱንስ ሌበር ኤክሰስ አንኤምፕሎይድ ነው ትላለህ ዶክተር እዚህ ላይ ሐሳብ መስጠት ይችላል እንጂ እሺ እንትን አንኤምፕሎይመንቱ ላይ ምንም ጥያቄ የለውም አንኤምፕሎይመንት በጣም በብዛት ነው ያለው ነገር ግን ሰራተኛ አለ ወይ ቢባል አሁን ላይ ሰዎችም ያነሱት ጥያቄ ሰራተኛ የለም ምክንያቱም ለ100 ብር ስራ 200 ብር የሚጠይቅ ሰራተኛ ነው ያለው አያዋጣኝም የሚል ማለት ነው ያን ደግሞ ብዙ ፋክተሮች አሉ አንደኛ ያን ሰው የጉልበት ስራ ሲሰራ የሚያወጣው ወጪ አለ አትሊስት ምግብ ልብስ ያቆሽሻል ተመጣጣኝ የሆነ ኢንካም አያገኝም ፕላስ ወደ ሌሎች ቦታዎች ደግሞ ሪሞት ወደ ኤሪያዎች እንኳን ወጥቼ ደስ ያይለም ሁለተኛ ኢንፍራስትራክቸር ወርኪንግ ኢንቫይሮንመንቱ ምቹ አይደለም ያንን ሊያካክስ የሚችል ነገሮች የሉምና ያን ይመስለኛል እኔ ምክንያቱ ኦኬ እሱን አንድ ፋክተር አድርገን እንውሰድ ሄሎ አቤት ግን ጨርሻለሁ ሐሳቤን እዚህ ላይ ጨርሻለሁ ኦኬ ሰው ዝም ብሎ ከሚውል
መንቀሳቀስና ምግብ በልቶ መዋራሱ ትልቅ ነገር አይደለም ወይ በቃ እኔ ነገሩን ህይወት እናርገው እንጂ ጎበዝ ኦኬ እሱን አስቡበት እናንተ ዋናው ነገር ግን ሰራተኞች እርስ በርስ ተወዳድረው ማይክሮ ኢኮኖሚክስ እንደሚለው if there is excess supply of labor competition among laborers will bring down wage rate ብሎ ነው የሚያስተምረን አይደል ዋናው ነገር በሰራተኞቹ excess commodity ካለ competition will bring down price of the commodity down to equilibrium እንደሚለው ሁሉ excess supply of labor ካለ ሰራተኞቹ ግን ኮምፒት አድርገው ሌበርን ዳውንወርድ ያደርጋሉ ወይ ሚቆሙ ግንበኞች ሂደ ግንበኛ ፈልጋለሁ ስትል እኔ ያለ የሮጠ ይመጣል እንጂ ከ250 ብር በቀን አሁንማ ትልቅ እኔ እንግዲህ የድሮን ነው የምናገረው ከዚህ እየተሻማ አንተን የሚገፋው ሁሉ ፕራይስ አውርጄ ለስራ አይልም እኔን ብቻ ውሰደኝ ነው የሚለው ምን ይመስላችኋል እዚህ ጋር አዲስ አበባ ውስጥ ነው የምነግረኝ ቪላር አሸናፊ አይሰማም ታይም ካሎስ እሺ ትክክል ምን ይመስላል competition between laborers ንገረኝ competition ድጋሚ ኢንተርቪው ላድርግ ኦኬ ዶክተር አቤት እየሰማው ነው አሸናፊ እድል ከተሰጠ እሺ ቅድም አሁን ትክክል ያነሳውም አለ በኋላ እንዳልክም ያነሳው አለ ሞቢሊቲ አለ እኔ አልስማማ ለምሳሌ ጋምቤላ አካባቢ ትልልቅ ፕላንቴሽን እንትኖች አሉ ግን ከነሱ ከየት የመጡ ናቸው ስንል እዛ አካባቢ ካሉ ኮርሚያ አካባቢዎች ወይም ከሌላ እዛው በቅርብ ያሉ ናቸው ሲዝናል ሞቢሊቲም ነው ያለው ፕላንቴሽን አክቲቪቲውም ሲዝናል ስለሆነ ማለት ኦኬ ሌሎችም አካባቢ እንደዚህ የእርሻ የምናምን የሄዱትም ከሄደን እንደዛ አርቲሳን ኤንድ ስሞል ማይኒንጎች ደግሞ ብቻ እነሱ አብዛኛው ሌበር ሪፕሬዘንት ያደርጋሉ የሚል ሐሳብ የለኝ እና የሌበር ሞቢሊቲ ያን ያህል አለ ብዬም አላስብም ኦኬ ኮምፒቲሽን ምናምን ካልን ሌበሩ ማርኬቱን ለማየት ኮምፒት የሚያደርገው ኦፈር በሚያደርገው ፕራይስ አይደለም እኔ ለምሳሌ ትንሽ የቧንቧ ተበላሽቶብኝ ጥገና በፈልግ 200 ብር 300 ብር ይላሉ አሁን እንኳን ራሴን አሰልጠኛ ሁሉ ነገር ራሴን የምጠገነው እና ኢቭን አማራጭ እዛው ለማናገር አንዱ ደስ አይለው ከፕራይስ ኮምፒት ከማድረግ ካረቅ እንደ ጠላት ነው የምትፈረጀው እና ያን ያህል በገበያ የሚመራ ፉክክር አለ ደራሴ ኮምፒቲቲቭ በመሆን በፕራይስም በምንም ሞር ኦፖርቹኒቲ ፈጥራለሁ ብሎ የሚያስብ ግሩፕ አለ ብዬ አላስብም የፐርሰናል ኦብዘርቬሽን ነው ከሶሻል ኢንተራክሽን ኖ ይሄ የኛ ሀገር ገበያ የሌበር ማርኬት አንዱ ካራክተሪስቲክስ ዌጅ አለው በቃ ቲዮሪው ምለን ሌላ ነው ማለት if excess labor ካለ homogeneous ተመሳሳይ ሌበር ካለ ማይክሮ ኢኮኖሚክስ የሚለን they compete among themselves እና ይወርዳል ዌጅ እና ብዙ ሰው ይቀጠራል ነበር ሐሳቡ of course ትክክልንም አይዲያ ማሳደግ ያለብን እና መንገር ያለብኝ እኔም labor market is not the same as any other market እንደ ሌላው ማርኬት አይደለም labor market of course ይሄ ይታወቃል የቤት ሰራተኛ አንዱ ነው የቤት ሰራተኛው 1500 እኔ እንጃ እንግዲህ እንደ አቅማችን ነው የምንከፍለው የናንተ ስንት እንደሆነ እንጃ ፊክስድ ሆኗል በቃ who fixed it ዝም ብሎ ተቀምጠው መዋሉን ይመርጣሉ ማለት ነው በዚህ የተነሳ ነው ቅድም ቲዮሪው ኢኮኖሚክስ በሚለን መንገድ labor market functional ስላልሆነ unemployment huge no in fact overestimated no unemployment በጣም overestimated ነው ማለት ከሚባለው በላይ ነው ማለት ነው ምክንያቱም there are many distortions in the labor market ከዚህ ከተነሳን እንግዲህ planned expenditure የሚባል ኬንስ ኢንትሮዲዩስ ያረ በዚሁ አንብብና ማለት ነው አንዱ ምልክላችሁ ነበር
የሌበር ማርኬት ፔፐር ይሆናል ማለት ነው አንዱ ሪቪው ኢንተረስት ያላችሁ ሰው ልትነግሩኝ ትችላላችሁ some of you are going to review a paper on planned expenditure ማለት ነው ማነው labor market ላይ so a closed economy assumption no Keynes የወሰደው Planks and PE is the sum of total desired expenditure on household consumption C firm investment and government purchase so planned expenditure is equal to C plus I plus G here Keynes special innovation so Keynes started from this and tried to develop aggregate demand model ማለት ነው ቅድም aggregate demand የሚባለው ነገር ከየት ነው የመጣው ያልነው ማለት ነው so planned expenditure is equal to household consumption expenditure plus firm investment I investment plus government purchase G government purchase እንግዲህ ይጨምራል ደሞዝንም ጭምር የጦሩን ያስተማሪውን የሲቪል ሰርቫንቱን and usually it is supposed to be financed by tax not by printing money so expenditure on household tara betara sinayo expenditure on household is consumption directly related disposable income after tax C is equal to C of Y and Y minus T ያለው it is simply የውጭ ከብራኬቱ ውጭ ያለው C a function ለማለት ነው consumption is a function of in the malet in economics we don't say a function of simply C of C times Y and T ተብሎ አይደለም የሚነበበው is it okay am I communicating to you properly so we call C of Y minus T Y is total gross income T is T, Y minus T is disposable income. Therefore, consumption function is equal to autonomous consumption C naught when income is zero. Sibaza CY is marginal propensity to consume, which is defined as extra consumption as a result of extra unit of income. ማለት ነው Y minus T disposable income ነው after tax ማለት ነው የሷን ስንት percent ነው consume የምታረገው plus some C naught when consumption is zero so it simply is equal to consumption is equal to A plus B times YT arge ውሰደው C naught represents all exogenous variables like asset prices consumer optimism CY is the marginal propensity to consume means between 0 and 1 no because marginal propensity to consume is extra consumption as a result of extra unit of income a Keynesian consumption function no simple Keynes introduced simple consumption function which is C naught plus CY marginal propensity to consume times ለምሳሌ if consumption function is equal to 250 plus 0.67 YD ከተባለ 250 is autonomous consumption and 0.65 is marginal propensity to consume meaning ደሞዝ በአንድ ብር income after tax በአንድ ብር ቢጨምር 65 ዚም ታረጋለህ ማለት ነው ባለፈው ጊዜ when we were doing econometrics we were discussing about it I remember if CY is 0.9 for one country if CY is 0.5 for another country which country is rich ተባብለን ሁሉ ተጠያይቀን ነበር anybody who remembers that ትንሽ ኤምፒሲ ያለው ሀብታም ነው እንደማስታውሰው በጣም ልክ ነህ ለምንድን ነው ገቢው ትልቅ ነው የሚጠቀመው ትንሽ ነው ሶ የሰው ልጅ ደግሞ የገቢውን ያህል ገቢው ትልቅ ነው consumptionum ትልቅ ነው ግን percentage of the consumption out of extra income relatively low ነው in 100,000 ያለው ሰው consume የሚያደርገው 20,000 ቢሆን 20 over 100,000 is 0.2 good for those who are getting for example disposable income after tax of
say 5,000 ብር, meaning if they are consuming 4,000 over 5,000 is 0.8. ስለዚህ marginal propensity for rich countries is less than marginal propensity for poor countries, meaning as income increases, marginal propensity consume decreases. On one controversial issue again, C0 ምንድነው? C0 is a consumption where income is zero. የሚመጣው ከሰውየው ቁጥጥር ውጪ ያለ exogenous variable ነው, like asset, ንብረት እየሸጥክ ልትበላ ትችላለህ. Why? By the way, labor income ነው. Anything outside the labor income is C0. Prices of consumer optimism, see why the marginal property consume. በእኛ ሀገር ውስጥ C0 ምን ሊሆን ይችላል? ቤት ሊሆን ይችላል። ቤት ምን አከራይቶ መብላት? ሸጠህም ከባል አሴት ለምስ ልክ ከሆነ ቤት ማከራየት ያለን ቤት ቆርጠ ማከራየት ማለት ነው። ሸጠህ መብላትም ሸጠህ መብላት ትክክል። ቤት ተሽጦ ይበላል። ያው ምን ታደርገዋል? ልክ ነህ። አንድ አምስት ክፍል ካለ ሶስቱን ሽጠ ለቀረው እድሜ ኮንሱም ማድረግ ማለት ነው። ፕራክቲካል ነው ኢትዮጵያ ውስጥ እንደዚህ አይነት ብዙ ያረጋል። አረ ተሸጡ አብዛኛውን ጊዜ ተሽጦ አይበላም። መረ እንዴ ምናልባት ስራ ለማሻሻል ካልሆነ በቀረ ቤት ተሽጦ ለምግብ ፍጆታ የሚያውል አረ ብዙ አልተለመደም። የኔ ስራ ይሄ ነው። አየ ማነጋግሬ ዞር ነው እንዴ ሰዎች ጡረታ ሲወጡ የሚያረጉት ብዙ ጊዜ ሰዎች ጡረታ ሲወጡ ያላቸውን ግማሹን ይሸጡና ባንክ ያስቀምጣሉ በወር እየበሉ በቃ። አረ እንደሱ አይደለም። እንደውም በፊት ባማንቀን ድሮ የሰሩትን ቤት ሸጠው ቢያንስ ለምሳሌ በድሮ የሰሩበት ዋጋ አለ ዛሬ የተሻለ ፕራይስ ስላለና በገበያው ያለው ተመጣጣኝ የሚያገኙ ከሆነ ሸጠው ኑሯቸውን ማሻሽለው ለምሳሌ ይሄ ሰው እየደከመ ከሆነ እንደ ተሽከርካሪ አይነት ኑሮውን ለማሻሻል እንጂ ቤቱን ሸጦ ባንክ ቆጥቦ አይበላም የሚያረግም የለም እኔ እስከማቀው። ትክክል። ምን ትላ ያሬድ ምን ትላል? አረ አሉ ዶክተር እንደዛ የተወሰነ እንትናቸውን ምናልባት በቢዝነስ ላይ ፍራስትሬት አድርገው ሊሆን ይችላል ወይ ከጤና አንፃር ሊሆን ይችላል የሆነውን ሸጠው ለተወሰነ እድሜያችን ብለው የሚኖሩ ሰዎች አሉ። ያስኬዳል ያስኬድም የሚለው ሌላ ክርክር የሚፈጥሩ ሁኔታ ሆኖ ማለት ነው። Okay, it depends እንግዲህ it all depends. It is a matter of lifetime experience. None of us are ማናችንም ቢሆን but the point is practice ቋሚ አሴት ካለ እና labor income ከሌለ I think you have to do something. ወይ ማከራየት ወይ ለሕክምናም በስተርጅና ኑሮ እስከመቼ ልትኖርበት ነው የሚባል ነገር አለ። ምንድነው የሁሉ ቤት ያለ የሁሉ ግቢ ካለ ለምን ተሰቃያለህ የሚባልም ነገር እኮ መኖሩ አይቀርም። I think እንደዛ ቢታሰብ I think it economically valid መሰለኝ። ማያረጉም ከሆነ ማለቴ ነው። ማያረጉ ከሆነ ሰይድን መጠይቀው ነው why should people die until they die starved when they have house? ቤት ያላቸው ለምን ሰዎች starved የሚሆኑት? አይ ሐሳቡ እኮ ምንድነው ቤት አላቸው እነዚህ ሰዎች በማንቀም ቤት ሰርተዋል። አሁን ግን ሸጠው ለምግብ ፍጆታ አያውሉም። ነገር ግን የተሻለ ኒኖር መኖር ለምሳሌ ያ የበፊቱ ለምሳሌ እንበልና አንድ የሆነ ከተማ ላይ የሰሩት ቤት እዛ አካባቢ ያለው የቤት ዋጋ ከፍተኛ ከሆነ እሱም ቤት ሸጠው
ኑሯቸውንም አሻሽለው ሌላ ቤት ተቀያሪ ይገዛሉ። መገለባበጥ ማለት ነው። በቃ ለመገለባበጥ ካልሆነ በቀር እንጂ ጠቅላላ ሸጠው ለምግብ ፍጆታ አይውሉም። ምናልባት ኢሚዲየትሊ ኮንሴፕቹዋሊ ለምግብ ፍጆታ አልን እንጂ እኮ የተሻለ የቤት ዕቃ የተሻለ ልብስ ልጆቻቸውን በህይወት እስካሉ ድረስ ልጆቻቸውን in a better life ማኖር እኮ ማለት ልባር we are talking about individuals who do not have we are not employed but by somehow they have some fixed assets ስለዚህ አሴታቸውን ይከፋፍላሉ ማለት ነው። እንደዛ እኮ ነው ሐሳብ። አንተ አልተለያየንም እኮ። ኦኬ ለምሳሌ እኮ ዶክተር አሁን ብዙ መንገድ ላይ ስንሄድ ሰዎች ለህክምና ሲለምኑ ካተበለ ሆንኩ ንብረታችንን ጨረሰን ምናምን ሲሉ እንሰማለን እና ይሄኛው አንደኛው ፓርቲ ያላቸውና ሴትም ሸጠው ያን ነገር ሪከቨር ማድረግ አልቻሉም። የተወሰኑት ደግሞ የተወሰነውን አሼት ሸጠው ሰርቫይቭ የሚያደርጉበት ሚንስ ይፈጠራልና ምናልባት ቀደም አንተ ላልከው it depends ሲቹዌሽኑ ዲፔንድ የሚያደርግ ይመስለኛል። it all depends አንዳንድ ቦታ በጣም ከረንትሊ ኮመን የሆነ ፕራክቲስ አለ አሁን አዲስ አበባ ላይ። ኦኬ እና ምንድነው ወደ መሃል ከተማ አካባቢ ድሮ ቦታ ይዘው የኖሩ ሰዎች አሁን በጣም የሚያረጉት ነገር ምንድነው ያንን ቦታቸውን በጣም በብዙ ብር ይሸጣሉ። 20 ሚሊዮን 30 ሚሊዮን ይሸጡና ወጣ ብለው ወይም 5 ሚሊዮን ሸጠው ወጣ ብለው እነሱ 1-2 ሚሊዮን ያተርፉና ሌላ ቤት ይገዛሉ። ከዛ በኋላ ያችን 2 ሚሊዮን ኑሯቸውን በጥሩ ሁኔታ አሻሽለው ህይወታቸው እስከፈቀደ ይኖራሉ። ይሄ በጣም የተለመደ ፕራክቲስ ነው። ያ 2 ሚሊዮን ያተረፏት ነገር ኮንሱም አረጉት ነው። ኑሯቸውን አሻሻሉ። ምግብም ሊሆን ይችላል፣ ህክምናም ሊሆን ይችላል። anything ብቻ ኑሯቸውን አሻሽለው እንደዛ ያያረጉ ነው። ከከተማ እየወጡ የሚሄዱ ሰዎች አሉ በዚህ አይነት አሰራር። በዚህ ተስማማለሁ። በዚህ አንደርስታንድ ዞሮ ሲኖት ያችን ነው የምታመለክተው። ኤክስፔንዲቸር ገቨርንመንት ሲባል ደግሞ ምን ማለት ነው? it is always known no the government purchase ለጊዜው ማለት ነው። it is expenditure on planned firms investment ደግሞ it is known that investment is a function of interest rate. However, let's assume that planned investment spending is exogenous in the short run, meaning ለጊዜው investment is simply I not fixed ነው እንበል because it is not a function of interest. ለጊዜው ለማቅለል ነው። expenditure on government ሲባል ደግሞ it is however simplicity assume government expenditure is exogenous given no, therefore planned expenditure የቅድሙ C plus I plus G ይሆናል። C ደግሞ C not plus CY times plus I plus G ይሆናል ማለት ነው። solve ስንረግ ይሄን ትንሽ reduced form equation ተክተን solve ማድረግ ይፈልጋል። ከዛ በኋላ እቺ የመጨረሻው equation ትመጣለች። exercise ስሩባት። ክላሱ ስላልሆነን ምንም ማድረግ አንችልም። CY is the marginal profit to consume. CY is the marginal profit to consume. 1/1 minus CY may be written as 1 MEPC. This is called spending multiplier. ስለሱ ጉዳይ በጣም እናወራለን። ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ጥራት ባለው ስልጠና ልዩነት መፍጠር ዋናው ዓላማው ነው። ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ሙሉ ዕውቅና ባገኘንባቸው በማስተርስ ፕሮግራም MBA በስትራቴጂክ ማኔጅመንት፣ MBA በቢዝነስ ሊደርሺፕ፣ MBA በሪስክና ኢንሹራንስ፣ MBA በባንኪንግና ፋይናንስ፣ MSc በኢንተርናሽናል ትሬድና ኢኮኖሚክስ፣ MA በሆስፒታሊቲ ማኔጅመንት፣ MA በሎጂስቲክስና ሰፕላይ ቼን ማኔጅመንት፣ MSc በአቪዬሽን ማኔጅመንት ተማሪዎቻችን በልዩነት ይማራሉ። በኬንያ ሀገር ከሚገኙ ስመጥር ዩኒቨርሲቲዎች በመጡ ፕሮፌሰሮች ስልጠናው ይሰጣል። ናሽናል አቪዬሽን ኮሌጅ በዲግሪ ፕሮግራም በአቪዬሽን ማኔጅመንት፣ በአካውንቲንግና ፋይናንስ፣ በማርኬቲንግ ማኔጅመንት፣ በሆቴል ማኔጅመንት በምዝገባ ላይ ነን።
በአጫጭር ኮርሶችም በፍላይት ኦፕሬሽን፣ በቲኬቲንግ እና ሪዘርቬሽን፣ በሆስቴስ፣ በሆስፒታሊቲ ማኔጅመንት እናሰለጥናለን። አድራሻ ከ22 አደባባይ ወደ ሾላ በሚወስደው መንገድ ላይ ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ህልሞን እውን ያደርጋል። ይህን ነገር በደንብ ማውራት አለብን። I'm going to ask you again and again. CY is a marginal prompt corner. 1/1 minus CY may be written as 1 minus MEPC. This is called spending multiplier. ስለዚህ MEPC less than 1 ስለሆነ 1/1 minus MEPC greater than 1 ነው የሚሆነው. The bigger is MEPC, the bigger is spending multiplier will be Y. ይሄን ነገር እስቲ ስክሪፕቶ ይዛችኋል ትንሽ እጃችሁ ላይ? በጣም ጥሩ። Assume MEPC is equal to 0.25. Case 1 በሉት። Case 1. MEPC is equal to 0.25. Case 1. And case 2, MEPC is equal to 0.75. ሁለት MEPCዎች አንዱ 0.25 አንዱ 0.75 የትኛው ስፔንዲንግ ማልቲፕላየር በሁለቱም ኬስ ስፔንዲንግ ማልቲፕላየሩን ካልኩሌት አድርጉ እስቲ እጃችሁ ላይ ስሩ በካልኩሌት ያንዱ 4 ነው የሚመጣው ያንዱ 1.33 ነው የ0.25 ስንት ነው የሚሆነው 1.33 1 minus 0.25 ማለት 1/0.75 ማለት ነው አይደለ 3/4 ማለት ነው ያ no 4/3 4/3 ነው የሁለተኛውስ ሁለተኛው 4 ነው 1/1 minus 0.75 1/0.25 4 ነው ትርጉሙን ንገሩኝ እስቲ ሁለቱ ኬዝ Give me the interpretation. Let me give you the interpretation በቀላሉ In the first case when MEPC is 0.25 በዛ አይነት economy used 1 million per government expenditure binor okay መንግስት 1 million ብር ለስራ ፈጠራ ቢያወጣ total output in that economy will be 4/3 times 1 million ይሆናል ማለት MEPC times ለሚሆን 1/1 minus MEPC times 1 million is equal to 4/3 times 1 million 4 million ሲካፈል ለ3 ይሆናል 1 million 300 ምናምን ሺህ ይሆናል ማለት ነው total output in the economy በሁለተኛው ኬዝ 4 ከሆነ በዚህ አይነት ኢኮኖሚ ውስጥ መንግስት 1 ሚሊዮን ብር ኤክስፔንድ ቢያደርግ total output in the economy 4 ሚሊዮን ይሆናል ማለት ነው Is it okay? ትርጉሙ የገባው ሰው አለ
እኔ ሪቨርሱ ነው የገባኝ እንደው እንዴት አንዳንድ ሰዎች ማለት ካገኙት ገቢ አብዛኛውን ኮንሱም በሚያደርጉበት ሁኔታ ኤምፒሲ ትልቅ ሆኖ እንዴት መንግስት የበጀተውን በጀት መልቲፕላይ ማድረግ እንትናቸው ይጨምራል ግንኙነቱ ይኸውና ግንኙነቱ በጣም ጥሩ እንይህንን the bigger is MEPC the bigger is spending multiplier will be ይላል አይደለ why የሚለው ነው why is the multiplier greater than 1 initially the increase in government expenditure causes unequal increase in income okay change in income is equal to change in government expenditure but as income increases consumption also increases meaning further increase in income meaning further increase in consumption and then further increase in income so the final impact on income is bigger than the initial income ኤውለ አንድ ብር ገበያ ውስጥ መንግስት 1 ሚሊዮን ብር መንግስት ቢያወጣ ያ ወደ ሰዎች በደሞዝ መልክ ይገባል ኤምፒሲያቸው ሃይ ከሆነ ኤምፒሲያቸው ሃይ ከሆነ ማለት ነው ኤምፒሲያቸው ሃይ ከሆነ በ0.82 እንደወሰድ ነው በ0.75 እንደወሰደ most of them go to consumption and then is the consume ያረጉ ሰዎች ወዴት ነው ይዞ የሚሄዱት they demand for goods and services ከአንድ ብር 75 ሳንቲም ወደ ገበያ ልትሄድ ነው and ገበያ ውስጥ ደግሞ 75 ሳንቲም የሚያክል ዕቃ መገኘት አለበት an increase in income ዞሮ ደግሞ ምን ይሆናል extra consumption from an increase in income ደግሞ another round of multiplier effect ይፈጥራል ማለት ነው ለዚህ ነው በታዳግ አሜሪካንን በ1% ለማሳደግ ብዙ ቢሊዮን ዶላር ኢንቨስት ማድረግ አለበት ኢትዮጵያ ውስጥ 1% ለማሳደግ ግን የአሜሪካንን ያን ኢንቨስትመንት ማውጣት የለበት የሚባለው እዚህ ጉዳይ ላይ ክሊር መሆን አለበት we have to argue ሂሳቡን ትተን ማለት ነው ሂሳቡ ግልጽ ነው ማልቲፕላየሩ for higher marginal profit to consume ለpoor countries ብር እዚህ ገበያ ውስጥ ብትለቅ ማለት ነው እዚህ ደሆች ሰፈር ብር በትበትን ደሆች እጅ ላይ ገንዘብ ይገባር ሮጠው አንደኛ በሁለት ነገር ነምበር 1 ድሮም ፍላጎታቸው ያልተሟላ ነበሩ ያላሟሉት ፍላጎት ነበር ያሟሉትም ቢሆን ብዙ ማሟላት ይፈልጋሉ ስለዚህ they go to market they demand for goods and services increases and then it's very good news for producers produce more and then they go to market they offer it to the consumers so consumers income increases again individuals income increases the multiplier effect ነው ኢኮኖሚ የሚያድገው ትክክል እንዴት ነው እየተጠጋጋን ነው የገባኝ ይመስለኛል ከሴቪንግ ይልቅ ስፔንዲንግ ነው ሀገር ገበያ የሚያንቀሳቅሰው ሰው እድገት የሚያመጣው ነው ይመስለኛል ስፔንዲንግ ሴቪንግ ላይ ደግሞ ማለት ነው በዚህ የተነሳ the problem with us ብዙ ኮንሱም ስለምናደርግ our saving is very low the problem with developed countries is their saving is very high and their consumption is very low consumptionaቸው ትንሽ ስለሆነ MEP marginal propensity consumeaቸው low ስለሆነ እነሱ ሀገር ላይ ኢንቨስት ከሚያደርጉ ለኛ ቢሰጡንና ኢንቨስት ብናደርግ ይሻላል ለዓለም ደህንነት ይባላል እዚህ ጋር ዶክተር ሐሳብ መስጠት እንዴ በጣም ነው እንጂ እርሶ በደንብ ተነተኑት መስኛል ግን አንድ እንዲው ለመጨመር ያህል ለማብራራት ያህል ኢንካማቸው ሲጨምር ሰዎች ስፔንድ የሚያደርጉ ከሆነ ቢዝነስ እና ኢንቨስትመንት ስቲሙሌትድ ይሆናል ማለት ነው definitely which by itself will create additional income
አዲሽናል ኢንቨስትመንት ማለት ነው የምትለዋን ለመጨመር ያህል ነው በጣም ልክ ነው እና ማአት ቻነል ማዝ እንዴት አድርጎ እንዴ ሰዎች ኮንዛምፕሽን ተጨማሪ ከሚያገኙት ገንዘብ ኮንዛምፕሽናቸው በጨመረ ቁጥር እንዴት አድርጎ ነው ቶታል አውትፑት የሚጨምረው የሚለው ማአት ኤክስፕላኔሽን አለ አንደኛ አግሪጌት ዲማንድ ኢንክሪዝስ aggregate demand increase አደረገ ማለት price of good and service አደረገ ማለት ነው ይሄ ማለት ለአምራቾች በጣም ጥሩ ዜና ነው because supply curve is upward sloping aggregate demand ጨመረ ማለት upward curve is upward sloping means this time entrepreneurs ገበያውን ሚት ለማድረግ አንደኛ ትርፍ ሰዓትም ሊሰሩ ይችላሉ ወይ የተሻለ ሌላ ሰራተኛ ይቀጥራሉ ወይ ሌላ ማሽን ይገዛሉ because in the spirit of hoping more profit ተኝቶ አያድሩም ይሄንን ምንለው ግን under normal circumstances well functioning information ሲኖር well functioning political economy ሲኖር የሚለውን ግን እንዳንረሳ ለማለት ነው ትክክል እንዴት ነው አሪፍ ነው እኔ ያው መንግስት የሆነ ለስራ ለመፍጠር ለምናምን ብሎ ከሚያወጣው ገንዘብ ዋይዝ አይቸው ነው ያ ታርጌቱ ላይ ይደርሳል አይደርስም ከሚለው ነው እንጂ አክቹአሊ ሰዎች ኮንሰምፕሽናቸው ሲጨምር እንትኑ እንደሚነቃቃ ፕሮዳክሽን እንደሚጨምር ረዳለው ግን መጀመሪያ የተነሳንበት በዛ ስለወሰድኩት ነው thank you very much say this a key point ነው ደጋግሜ ነው የምጠይቃችሁ ፊስካል ፖሊሲ ምን ሊረዳን ይችላል እዚህ ላይ ለምሳሌ ፊስካል ፖሊሲ እንዴ የገቨርንመንት ስፔንዲንግ እኮ ማለት ነው እኔ ሲገባኝ ማለት ነው ለምሳሌ ኢትዮጵያ ውስጥ አይደል አሁን ዲማንዱን ስቲሙሌት ለማድረግ ገቨርንመንት ትልልቅ ፕሮጀክቶችን ኢኒሼት ያደርጋል የመንገድ ስራ ምናምን የመሳሰሉትን ስለዚህ ወደ ራሱ ኢንቨስትመንት የገቨርንመንት ኤክስፔንዲቸር ከምንልበት አንደኛው ይሄ ነው ማለት ነው ሎ ሲሆን እንትን ፕሮዳክሽን ምናምን ዲማንድ ስቲሙሌት ለማድረግ የገቨርንመንት እንግዲህ እንደዚህ ጠቃሚ ሆኑ ላርጅ ስኬል ሆኑ ፕሮጀክቶችን ዲዛይን በማድረግ ዲማንድ እንዲጨምር ይጠቀምበታል በያ አስባለሁ you are right ሁለት አይነት ፊስካል ፖሊሲ አለ ኤክስፓንሽነሪ ፊስካል ፖሊሲ እና ኮንትራክሽነሪ ፊስካል ፖሊሲ ገቨርንመንት ኤክስፔንዲቸር ሲጨምር ወይም ታክስ ሲቀንስ ኤክስፓንሽነሪ ፊስካል ፖሊሲ ይባላል ለምን disposable income ይጨምራል actually መንግስት ፕሮጀክት በበዛ ቁጥር ሰዎች ኪስ ውስጥ የሚገባ ገንዘብ ስለሚበዛ ታክስ ሬቱ ባይቀንስም ኖሚናል የሰዎች ኪስ ውስጥ ገንዘብ አንደኛ በሁለት ምክንያት ነምበር 1 ስራ ያላቸው ሰዎች ስራ ያገኛሉ ስራ ያላቸውም ከመንግስት ፕሮጀክት መጨመር የተነሳ ሞቢሊቲ ካለ ደሞዝ ፍለጋ ወደ አፋር ወደ ዱፍቲ ወደ ጋምቤላ እዚህ 12000 ብር ነው የሚከፈለኝ አሁን መንግስት ትልቅ ኢንቨስትመንት ይዞ ወደ ትግራይ እየሄደ ነው ተከትዬ ሄዳለሁ ሶፊትም ገንዘብ ነበረኝ ነው መንግስት ኤክስፔንዲቸሩን ጨምሯል ሄዳለሁ ወይም ደግሞ እዚው ያለው መንግስት የገቢ ግብሬን ቢቀንስልኝ ሞር ማውጣው ገንዘብ ይኖረኛል ብሎ ስለሚያስብ በአግሪጌት ደረጃ ኤክስፓንሽነሪ ፊስካል ፖሊሲ ይባላል on the other hand contractionary ማለት የመንግስት ኤክስፔንዲቸር ሲያንስ ወይም የመንግስት ታክስ ሲበዛ ማለት ነው ይሄ ሁለት opposing forces ናቸው ስለዚህ አንድ ጊዜ ላይ መንግስት ሊያረግ የሚችለው ወይ የላይኛው ነው ወይ የታችኛው ነው በዚህ የተነሳ የላይኛው expansionary ነው it all depends ለምሳሌ የታችኛው prudent ይባላል prudent ማለት disciplined
መንግስት ኮንትራክሽነሪ ፊስካል ፖሊሲ አገን ዲሲፕሊንድ መንግስት ነው ለምንድን ነው የላይኛው አንዲሲፕሊንድ መንግስታት ባህሪ ነው አንዲሲፕሊንድ እንዳትል እንደው የኢትዮጵያው ደግሞ ከሁለቱም የለበትም የኢትዮጵያ ከሁለቱም የለበትም በኔ ትንታኔ በኔ አመክኒዮ ጌታ የለም እንደ ዛሬ መምህር ጥያቄ ዶክተር አቤት ጥያቄ አቤት ማለት ስፔንዲንግ ሞር በሚያደርግበት ሰዓት ላይ ገቨርንመንት ታክስ ይጨምራል እንጂ ይቀንሳል እንዴ ኦር ነው ኦር spending more or cutting taxes I mean ማለት ምንድነው ለምሳሌ ገቨርንመንት ኢንቨስት ለሚያደርጋቸው ወይም ለሚያካሂዳቸው መሰረተ ተቋሞች ሊሆን ይችላል ገንዘብ ስለሚያስፈልገው የታክስ ስኬሙን መጨመር መቻል አለበት ያስባለሁ ሁለቱን እንት ለማድረግ ኦኬ ተረድተኛል ዶክተር ገብቶኛል በጣም ማለቴ ምንድነው ሁለቱ አንድ ላይ ሊሄድልኝ ወይም ማሌድ ስላለኝ ነው ስፔንድ ያደረገ ታክስን ከቀነሰ ገቨርንመንት ኦር ነው ኮሚለው ያሬድ ኤንድ ኦር ሁለቱንም ሊያካሂደው ይችላል ኦኬ ኦር ተራ በተራ ሊያደርገው ይችላል ኦኬ እሺ ዶክተር እሺ ግን ምን መሰለ እንደ አረቦቹ ነዳጅ ካላቸው ሁለቱም አረቦች ነዳጅ ካላቸው ጋዝ ከተገኘ ወርቅ ከተገኘ ሞር ገቨርንመንት ኤክስፔንዲቸር ኢንፍራስትራክቸር ላይ ባቡር ሰራለው ባቡር ሀዲድ ባቡር ትልልቅ መንገዶች ሰራለው at the same time ደግሞ ዜጎች በዚህም ተጠቃሚ እንዲሆኑ for those who are unemployed ኤውልማ employed government expenditure በመጨመሩ አዲስ ስራ ያገኛል unemployed ደግሞ ታክስ በመቀነሱ አዲስ ተጨማሪ ገቢ ያገኛል አየ እንዴት ሊሆን እንደሚችል ወይም ደግሞ government expenditure increase አርጎ ካልተሳካለት ታክስ ካት በማድረግ ፖለቲካል አንስታቢሊቲ በመጣበት ጊዜ ለምሳሌ እኔ ሳስበው አረብ ሀገሮች አዲስ ነዳጅ ሲገኝ ብዙ ጊዜ የምታረገው government expenditure increase አርገ ታክስ ልትድ welfare handle ለማድረግ ማለት ነው spending less and or raising taxes የኢትዮጵያ ሁኔታ የት ጋር የሚወድቅ ይመስላችኋል ማክሮ ስትማል መጽሐፍ ብቻ ሳይሆን you have to try to link to domestic condition የትኛው ይመስላችኋል የኢትዮጵያ ሁኔታ ማክሮ ስትማል እኮ Where is Ethiopia? Expansionary መስለኛል ታክስ ይቀንሳል አይ ወጪ ያበዛል ሲምፕሊ ማለት ነው የጂ ዳይሬክሽን የመጀመሪያው ጂን ብናይ ጥሩ ነው ለኢትዮጵያ ጂ ኤክስፓንሽነሪ ነው ለምንድን ነው በሁለት ምክንያት አንደኛ ስላላደግን ኢንፍራስትራክቸር ኢንቨስትመንት ሄልዝ ሴክተር ኤዱኬሽን ሴክተር ኢንፍራስትራክቸር ሴክተር ኤሌክትሪሲቲ ግድቡ ኦኬ የግድ we can't make government expenditure reduce ሊያረጋ አይችልም በተፈጥሮ ኢትዮጵያ we have there's a lot of demand for growth ፍላጎት አለ ለግሮዝ ስለዚህ government expenditure increase ማረጉ መጨመሩ surprise አይሆንም it is not a surprise እንደ surprise መውሰድ የለብንም ሁለተኛ we are corrupted economy but the problem is not all the government expenditure is productive
productive አይደለም all the government expenditure is not productive public expenditure productive አይደለም leakage ይበዛዋል leakage means corruption አዲስ አበባ ውስጥ አንድ ሚኒስተር ስንት መኪና ይኖረዋል ንገሩኝ እስቲ ቢያንስ ሚኒመም 3 ይመስለኛል ሚኒመም ለማን ለራሱ ይኖረዋል ለልጆቹና ደግሞ ለቤቱ ሽንኩርት ምናምን መግዣ ማለት ነው በዚህ የተነሳ the problem is Ethiopia's government expenditure መብዛቱ has to increase because there is no surprise because we are not grown we are growing economy we have huge investment demands infrastructure ላይ invest ማድረግ አለብን there is environment ላይ invest ማድረግ አለብን power sector invest ማድረግ አለብን education social services no wonder ምንም ችግር የለውም invest ማድረግ አለብን the problem is there is due to government quality of the government leakage is very high not all the government financing is going to actual productive activities cutting taxes I don't know experience Ethiopia ውስጥ የለም I don't know fixed ነው progressively ተቀምጧል ምናልባት በምርጫ ጊዜ እንሰማ ይሆናል የትኛው ፓርቲ ቢመጣ የገቢ ግብር ታክሳችሁን ይቀንስላችሁ አሜሪካን አውሮፓ ምናምን የፖለቲካል ዲቤት ኢሹ ነው በተለይ የምርጫ ጊዜ ላይ እኛ ጋር ምርጫ ማይተን ስለማናቅ የኔ ብቻ ነው ይቅርታ አይቼ ስለማላቅ በፖለቲካ ፓርቲዎች ክርክር ታክስ ቀንሳለው ብሎ ቢመጣም I don't trust አላምንም የሁለተኛው ኬስ ለኢትዮጵያ ቫሊድ አይደለም simply valid ማይሆነው government expenditure መቀነስ ቢሉ እንኳን government service ውስጥ ያሉትን የማይፈልጓቸውን ሰዎች ለማባረር እንደ structural adjustment ነው እንጂ እንደ economic reason አላየውም እኔ ያሬድ ምን ይመስላል ያው እንግዲህ ሁላችንም ምርጫ በደንብ ባግባቡ ስላላየን ያው እንጋራለን ሐሳቡ ዶክተር የጋራን የግል ነው ይሄ በኔማ ማለፍ አይቻልም ያው ማለቴን የማላየውም ስለዚህ ሁለት ሆነን ያው ጋራ ሆነ ማለት ነው ዶክተር ከዚህ ላይ እኔ ደግሞ ታክስ ከት ፓርሻሊ አፕሊኬብል ነው ብዬን ማሰው በተለይ ካፒታል ኢንቨስትመንት ላይ ፕራይቬት ሴክተሩን ኢንከሬጅ ለማድረግ ሲባል ታክስ ከት ይደረጋል ካት ማለት ኳሊፋይ አድርግልኝ ምን ከነበረው ላይ ነው ምን ያህል ካት የተደረገው አሁን ለምሳሌ ቶታሊ ኤግዘምት እስከማድረግ ድረስ አሁን ማሽነሪዎችን ኢምፖርት ሲያደርጉ ቶታሊ ዲቲዎችን ታክሲዎችን ኤግዘምት እስከማድረግ ድረስ ማለት ነው እስከማስቀረት ድረስ ኦኬ ስለዚህ እና የኮንሰምፕሽን ነው የኢንቨስትመንት ኢፌክት ነው ያለው እሱ ካፒታል ኢንቨስትመንት ላይ ነው ኢንቨስትመንት ኢፌክቱ ላይ ነው እኮ ከዚህ አሁን ከመናወራው አንፃር ሳቸው ሐሳብ እንዲሰጡበት ነው የኮንሰምፕሽን ላይ ዳይሬክት ኢፌክት አለ ወይስ ኢንቨስትመንት ላይ ነው ኢፌክቱ ማለት ነው ፐርሰናል ኢንካም ላይ እኔ እንደውም ጨምሮብኛል ድሮ ፕራይቬት ዩኒቨርሲቲ 2% ነበረ አሁን 7% ነው የሚወስዱት እንዲያውም ፐርሰናል ኢንካም ላይ ዲስከሬጅ የሚያደርግ ነው እንዲያውም አብዛኛውን ሲቲዝን አሁን ለምሳሌ ከ10,000 ብር በላይ ከ10,500 በላይ ደሞዝ ያላቸው የኢንካማቸውን 35% እንዲከፍሉ ይደረጋል ፕላስ ሪከቨር ማያደርግ ግዥ ሲፈጽሙ ከገበያቸው ላይ ግዥ ሲፈጽሙ 15% ቫት ተጨምሮ እንዲሸጥ ነገር ሌላው ኦርጋናይዜሽን ግን ቢሆን ያን ኮስት ሪከቨር ይሰማል
Now እኔ ይሰማኛል ይቆራረጣል እንጂ ይሰማኛል I can listen to you ስለዚህ እኔ ለማለት የፈለኩት ኮንሰምፕሽንን አፌክት የሚያደርገው እንደዚህ አይነት ታክስ ነው እንጂ ኢንቨስተሮችን አትራክት ለማድረግ የምንሰጠው ኢኒሻል ይሄ ግሬስ ፔሪድ ምናምን አይመስለኝም ለማለት ነው እኔ በጣም ዛሬ እኮ በጣም ምን መሰለ እኔም ኢንዲቪጁዋልስ ምንድነው የሚያዩት ኢንዲቪጁዋልስ ኪሳቸው ውስጥ ያለውን የገንዘብ የመግዛት ኃይል ነው የሚያዩት እንጂ አግሪጌት ካፒታል ጨመረ ቀነሰ ኢትዮጵያ 40% አደገ 10% አደገ ለኢንዲቪጁዋል ትርጉም አለው ወይ የመጀመሪያው ልጅ ነው የምጠይቀው ነኝ እሱ ላይ ትርጉም የለውም እሱ ላይ ኤግዛክትሊ አንተ ልጅ ቆይቆ በጣም ኢንተረስቲንግ ነገር ነው ያመጣው አንተ ኢትዮጵያ ኢኮኖሚ 30% አደገ ብትባል ወዲያው ምንን ነው የምትነካው ኪስን ነው ወዲያው ማየው ኪስን ነው ማየው ኤግዛክትሊ ይሄ ነው አየ ኢኮኖሚክስ በጣም ቢዩቲፉል ሰብጀክት individuals do not worry about aggregate variables they see about ከሰዓት በኋላ ስንት ዕቃ ስንት ቦታ ተገኘ የሚለው ኢንተረስት ያረጋቸዋል አየ ኦኬ ትግስት የሆነ ነገር ልትል እየፈለገች ነው ባክ ሃይ ትግስት አቤት የሆነ ነገር ልትይ እየፈለግሽ ነው አይ እየሰማኝ ምን can you give us idea ልስማ ይቅርታ ይሄ ታክስ ኢሹ ምን ይመስልሻል ልጁ ቅድም ያለው ታክስ እኮ እንደውም ብዙ ማሽነሪ ኢምፖርት የሚያደርገው ነው ሰዎች አሁን ዶክተር አቢ በቃ ለኢንቨስተርስ ማሽን በግል ነው የሚያስገቡት ታክስ ለተወሰነ ጊዜ ትጨላቸው አለ ብለኝ እኔ ደግሞ ማዮ የኔን ታክስ መቀነሱን ነው ማስበው እኔ ጋር ቶሎ አይደርሰኝም ነው ያኛው እየተቆራረጠ ነው ኦኬ ይቆራረጣል አልሰማኝም ይቅርታ ችግር የለውም ኦኬ ትክክል ካሉ listen to me ሄሎ ትክክል ይሰማኛል ነኝ ፖይንት የሆነ ነገር ስጠን እስቲ አንድ ነገር እኔ ኪ ፖይንት ስለሆነ ነው አይ እዚህ ነገር ላይ ክሊር ካልሆነ በኋላ ግራፉ ምናምን it's not going to be clear and we can't conclusively finish the course with minimum bare requirement ጀነራል የሆነው ነገር እኔ ይገባኝ ያው ኤክስፓንሽነሪ እንደሆነ ነው የኛ እንትን ታክስ በጭራሽ ቀንሶ ያቀም ለምን ታክስ እኔ የኢንቨስትመንቱ ምናምን ያ በኢንዲቪጁዋል ደረጃ የሚወርድ አይነት የታክስ እንትን አይደለም ስለዚህ ታክስ ለምሳሌ ምን መሰለ በዚያ አንደርስታንድ ለምሳሌ you reduce tax means በተለይ በሌበር ሚኖሩ ሰዎች ሰርቶ ሚኖሩ ሰዎች ሁለት ውሳኔ ሊወስኑ ይችላሉ አንደኛ የገቢ ግብሬ ስለቀነሰ ተራርጬ ሳገኝ የነበረውን ስራ disposable income after tax አሁን ሳልሯሯጥ ከምሰራው ላይ ታክሱን ከቀነሰልኝ ስለሚያካክስልኝ ትርፍ ሰዓት መስራት አይጠበቅብኝም ብሎ የሚወስን ኢንዲቪጁዋልስ እዚህ ሀገር ሊፈጠሩ ይችላል ወይ ለምሳሌ እኔ አሁን እንደዚህ ዛም ዝምሰራው ታክሱ ብዙ ስለሆነ አሁን ታክሱን ቢቀንስልኝ በድሮ ኢንካም አሁን ከምኖረው የተመጣጠነ ኑሮ ስለምኖር የስራ ኤፈርተን ልቀንስ ብዬ ለመወሰን እችላለሁ ወይ ወይም ደግሞ ታክስ ቀንሶልኛል therefore ብዙ ሰርቼ ብዙ ላግኝ የሚል ውሳኔ ለመወሰን የሚያስችለኝ ነገር አለ ወይ የሚለውን ለማሰብ ክሪቲካል ኤግዛማይን ለማድረግ እንዲመቸን ነው ይሄ የሚታየው ፊስካል ፖሊሲ ባላንስድ በጀት መልቲፕላየር ምን ሆነ ማለት ነው
ሶ በዚህ ኮንሴፕት ነው the problem የኛን ሀገር መንግስታት ግን በታሪክ አፕሪሺየት ማድረግ ያለብን ነገር ፊዚካሊ ከበጀት አንፃር ዲሲፕሊንድ ነው በጀት የኢትዮጵያ በጀተሪ ሲስተም thanks to the majesty his majesty ያለ ስላሴ በደንብ የተዘረጋጋ ነው the problem is ገንዘቡ ከወጣ በኋላ ነው በዚህ የተነሳ በጦርነት ጊዜ እንኳን አፍሪካ ውስጥ በችግር ጊዜ እንኳን ደሞዝ የሚከፍሉ እኮ መንግስታት ትንሽ ናቸው and Ethiopia is one of them በማንኛውም አይነት ጊዜ የኢትዮጵያ መንግስት ደሞዝ ሳይከፍል ቀርቶ አያቅ መንግስት ነው ያልኩት I don't know the private sector አሁን ነው ደሞዛችን የሁለት ወር አልተከፈለንም የሶስት ወር አልተከፈለንም የሚባል ምንድነው ልዩ ፕሮግራም ነው አይናችን ነው ምናምን የሚባል ማየት የጀመርነው እንጂ ከመንግስት ስራ አንፃር ብትሄድ the only thing that workers complain is that their salary is very low መኖር አልቻልንም ነው የሚሉት እንጂ ደሞዝ አልተከፈለንም የሚል government service ሰምታ አታቅ እኔ I've never seen but this is not common in Africa other Africa ሌላ አፍሪካ ሀገር ላይ ወታደሩ 3 ወር 4 ወር ያልተከፈለው ደሞዝ ታገኛለ መንግስት አስተማሪ ታገኛለ ሐኪም ታገኛለ የመንግስት ሰራተኛ ሰላማዊ ሰልፍ ይወጣል እኛ ሀገር ላይ ሲቪል ሰርቫንት ሰላማዊ ሰልፍ አይወጣም because ደሞዝ ጭማሪ ሰላማዊ ሰልፍ ብትወጣ you know ስለምታቅ ማለቴ ሀገሩ ሊከፍል የሚችለው ነው የምታገኘው you can't boycott job ሌላ ግን የተለመደ ነው including the soldiers so ያለንንም ጥሩ ነገር ፒክ ማድረግ አለብን ለማለት ፈልጌ ነው የተጨማሪ ፖይንት ለመጠቆም ይቅርታ ዶክተር ምንም በጣም ደስ ይለኛል መልካም ማለት ያው ለሁሉም ነገር ሲስተም ያስፈልጋል የሚጨመርበትም ሆነ የሚቀነስበት ቤዚካሊ መሰረታዊ ዓላማ ምንድነው የሚለውንም ነገር ማየቱ መልካም ነው በያምናለሁ በመጨመራችንና በመቀነሳችን የምናገኘውና የምናጣው ነገር ምን እንደሆነ ጥቅሙና ጉዳቱን ከኢንዲቪጁዋሊም ሆነ በአገር ደረጃ ስንጨምር ለሀገር የሚያበረክተው ነገር ምንድነው ወይም ጉዳቱ ምንድነው ኢንዲቪጁዋሊም ደግሞ የሚጨምርልን ነገር ወይ የሚቀንስልን ነገር ምንድነው የሚል በባለሙያ የተጠና ሲስተምን ቤዝ ያደረገ የሌሎቹንም ሀገሮች ኤክስፒሪየንስ በማየት መታየት እንዳለበት ነው የሚሰማኝ ስለጨመረ የሚጨምር ወይም የሚቀንስ ነገር የለም ማለት ሎጂካል መሆን ያስፈልጋል እንዳልኩት በባለሙያዎች በደንብ መታየት ይገባዋል በያምናለሁ ማስተርስ ስቱደንት አንተኮ ማስተርስ ነው እኛኮ አሁን አንድ አባላት ነን እኮ ስለዚህ ምንድነው የሚባለው it is subject to research ስለዚህ ታክስ ቢጨምር what will be the work effort of individuals የሚለው and research area or if tax reduces what will be the work effort how do Ethiopian individuals respond to decrease or increase in tax የሚለው ምርጥ የሆነ research area ነው አንተ ለምን አሰራውም እዚህ ላይ ማስተርስ ቴሲስ ዶክተር ፎር ትክክለኛው ርዕስ ምን መሰለህ ትክክለኛው ርዕስ ልስጥ ካሁኑ እሺ tax system and labor force participation እየጻፍከው ነው tax system and labor force tax and labor force participation okay in sub-Saharan Africa okay data አለ world development indicator data አለ tax revenue አለ number of laborers አሉ work hours አሉ ለመቶ ምናም 60 ሀገሮች ወደ 1500 variables አሉ እነሱን ሰብሰብ አርገ ፓነል ዴታ ኢኮኖሚክ አርገ እኔን አድቫይዘር አርገ እኮ በቃ ዲግሪ መጨበጥ ነው thank you for your advice just ያሰብኩት የተሰማኝን ነገር ለመጨመር ያህል ነው actually ያው ብዙ መማር ፈልጋለሁና እንዴ ግን እኮ በመጠየቅ እኮ ብዙ ነጭ አይደል እንዴ ለከና
በከተማ ቋንቋ ማለት ነው Thank you, Doctor. Look, macro highly interactive, no, because macro is idea collection of models. It is not even a science like micro. It is not like a physics. It's not like a mathematics. It's not like chemistry. You can't arrive at something by solving a system of equation. You develop macro knowledge by interaction. So expansionary fiscal policy ማለት increase in government expenditure no or decrease in tax no ይሄ ማለት lower public saving no because tax revenue minus government expenditure ምን ይሆናል high saving ይሆናል tax revenue minus government expenditure if you decrease government expenditure budget deficit እየቀነሰ ይሄዳል if you increase government expenditure budget deficit እየጨመረ ይሄዳል that's why a country which is macroeconomically stable is a country which has high tax revenue low government expenditure high saving ማለት ነው then you can finance your investment projects by your own ግን government expenditure እያበዛ tax revenue ካነሰ በጀት ጉድለቱ ይበዛል ስለዚህ መሪዎቻችን ሙሉ ልብስ ለብሰው አንድ አውሮፕላን አንስተው ሄደው አውሮፓ ሰው ፊት ቆሞ መለመን አለባቸው አየ ስለዚህ over consumption and under saving over expansion of the ምን ይመጣል ማለት ነው እንኳን ሌላው ቀርቶ ብሔራዊ ክብርህንም ይነካል ይሄን ስለሚያውቁ የሀገር ውስጥ ኢንቨስትመንትን ፋይናንስ ለማድረግ since you are በጣም expansionary ኮን ለዚህ ነው ሲመጡ ወጪያችሁን ቀንሱ እንጂ ይላሉ ታክስ ሬቨኑ ጨምሩ ታክስ አንደኛ ታክስ ለመጠመ ታክስ ቤዝ ታክስ ሬት ብቻ መጨመር ሳይሆን you have to expand also tax base ብዙ ስራ የሚፈጥር ነገር ይሰራ ብዙ ፈርምስ ይፈጠሩ more people employed more people are taxed የታክስ መሰረቱ ይሰፋል ጥልቀቱም ይበዛል government expenditure ቀንሱ the size of the government must be minimized the size of the government የአንድ መንግስት ሳይዝ የሚለካው በአገሩ ስኩዌር ኪሎሜትር ሳይሆን በወጪው ነው the size of the government is measured by number of activities it is running ከቀበሌ እስከ ጠቅላይ ሚኒስትር ጽፈት ቤት ዘይት አከፋፍላለሁ ካለ ለያንዳንዱ ስንት ሰው ሊመድብ ነው ትራንስፖርት አለ ነዳጅ አለ እዚህ ላይ ድለላ አለ ምናምን አለ እየተባለ አገሮች ደሃ ሆኖ የቀሩት በዚህ የተነሳ ነው የሚባለው there is no way to stimulate an economy in a recession while keeping the budget balanced አይቻልም ለምሳሌ በጣም እየወደቀ ያለ መንግስት በጣም የቀዘቀዘን ኢኮኖሚ ግን በተመጣጣነ በጀት ማሳደግ አትችልም you have to increase government expenditure ከታ መጣለ first you have to borrow or you have to increase government expenditure ስለዚህ በደም ታክስ ሞቢላይዝ ማድረግ ማትችል ከሆነ የበጀት ጉድለቱን አንደኛ በኤድ ነው ሁለተኛ ከውጭ ብድር ነው ሶስተኛ ከሀገር ውስጥ ብድር ነው መክፈል ሳትችል ከቀረ ገንዘብ ታትማለ ገንዘብ ካተክ ኢንፍሌሽነሪ ነው መጨረሻ ላይ you collapse በዚህ ላይ ምን ትላለ ያሬድ ወይም ሰይድ ወይም ትግስት ወይም የቅድሙ ልጅ so are you listening to me yes አሸናፊ የሆነ ነገር በለን እስቲ እዚህ ላይ አንተ እንግዲህ አሜሪካን ኤምባሲ ስለምትሰራ ሁሉ ነገር ማለቴ you are informed ኤዱ borrowing world bank IMF እቺን ኢኩዌሽን ይዞ ነው የሚመጡት ሁሌ ስንሰጣቸዋለን ስለማታድጉ ህፃን ናችሁ you are always in the kindergarten እኔው ኢትዮጵያ ውስጥ ለምሳሌ ስንት ሚኒስተር ዴታ ነው ያለ ሚኒስተር ዴታዎችን ብትሰበስብ ራሱ I think መዋለ ህፃናት ምትከፍት ይመስለኛል የሚኒስተር ዴታ መዋለ ህፃናት ያንዳንዱ መኪና አለው ቤት አለው ነዳጅ አለው ጠባቂ አለው
Any comment? Any comment from Ashnafi? Try to adjust your phone. Okay. Okay. Said. Said, can you say anything? Or ትክክል? ጥያቄ ነበር ዶክተር የቅድሟ ላይ ጂ ገቨርንመንት ኤክስፔንዲቸር የምትለው ላይ በጣም ጥሩ come on ask me ኤሌመንታሪ ሊሆን ይችላል አሁን ባክግራውንድ no there is no as the economics there is no as such thing as elementary እና ጂ ላይ ኤክስፔንዲቸር ከሆነ እኔ ኤክስፔንዲቸር ማስበው መንግስት ሳላሪ የሚከፍለው ይሄ መደበኛ በጀት የሚባለው ፓርት መስሎ ነው የሚታየኝና የካፒታል በጀቱ ግን ለምሳሌ አሁን አዲስ አዳማ ፕሮጀክት የሰራበት መንግስት ኢንቨስት ነው ያደረገው አሁን እንትን ያገኘ ነው ገንዘብ እየሰበሰበ ነው ልክ እንደዚህ አይነት ፕሮጀክቶች ክሊር እንትኑ ዲማርኬሽኑ የት ላይ ነው ገቨርንመንት ኤክስፔንዲቸር የሚለውና ገቨርንመንት ኢንቨስትመንት የሚለው ግልጽ አይደለም አየው it is also known as the government purchase or expenditure can be determined by many factors. However, for simplicity, we assume the government spending is exogenous. So, min masala, all sort of ያኛው current account እና capital account ብለው እንውሰድ እሱ በምን ይወሰዳል መሰለ how much of the government expenditure is going to the productive sector and how much is going to be the non-productive sector የሚለው ማተር ያደርጋል ለዚህ ነው ኮምፖነንቱንም ስታይ ለካፒታል በጀት እና ለሪከረንት በጀት ምትለው so it all about ዴቪድ አሾር የሚባል ሰው ያለ all public spending are all public spending productive የሚለው መሰረታዊ ጥያቄ ሆኖ ይገኛል of course expenditure has to be a sort of any kind capital expenditure ሊሆን ይችላል ግን essentially ምንድነው መሆን የነበረበት ነው essentially so it does not mean government expenditure ሲያደርግማ እኮ ሐሳቡ ምንድነው ሐሳቡ የስራ ዕድል ፈጠራለሁ more employed people then እኔ በጀት ጉድለት አለብኝ ኢንቨስትመንት ውስጥ አልገባም then let's give it to the private sector because private sector is more productive then let me focus on a small government size ሊል ይችላል it all depends ያልነው ለዚህ ነው so ትልቅ ፕሮጀክት እኮ የመንግስት በጀት ጉድለት ከሀገር ውስጥ ከውጪ ለዚህ መንገድ ይሄናል የመንግስት በጀት ይዘናል ምንጩ ታክስ ከዚህ ናል ከውጭ ብድር ይሄናል ከሀገር ውስጥ ብድር ይሄናል ይላሉ ያንተ ጥያቄ የሚመለሰው definitely ጥያቄው ልክ ነው የሚመለሰው ግን how much of G is going to physical capital and how much of G is going to current expenditure no the more G is going down means the more physical investments are going financed by private sector because private sector is supposed to be highly productive efficient with high rate of return than government spending ለምሳሌ ሱኳሩን ማያዝ እንችላለን ሱኳሩ ለምን ለፕራይቬት ሴክተር አይሰጥ ሐሳቡ ሱኳር ፕሮጀክቱ 10 ናቸው አልቀው ሰው ቀጥረው domestic supply of sugar domestic demand cover አድርጎ plus excess of demand will be exported and come with more foreign revenue ነበር where is it now theoretically yes practically ግን
economic theory support ያደርገናል the more is the private investment rather than on public on fiscal asset is more productive ከሚል point of view ነው እንጂ otherwise you are precise ለማለት ፈልጌ ነው ተግባባን Thank you Dr. ተግባባን እሺ ይሄ change if y is equal to therefore the total change in y is when MEPC then it is a balanced budget as income increases government expenditure 100 million is change in total government expenditure change in government expenditure 1 million if it is total income in the kedemu 4/3 or 4 times ከመሆኑ በፊት 1 ካለ this is called the balanced budget multiplier and it doesn't help anything more equilibrium plans expenditure 45-degree line planned expenditure no P is equal to C plus actual expenditure una planned expenditure cross ያረጋሉ at this point cross በሚያረጉበት ቦታ ላይ planned expenditure is equal to actual expenditure in that case this is called the Keynesian cross ይባላል it is called Keynesian cross it is the equilibrium value of income when actual investment is equal to investment demand is equal to investment supply planned expenditure is equal to actual expenditure y is equal to 45-degree is always planned is equal expenditure is equal to actual expenditure y is equal to 45-degree line ይሆናል ምክንያቱም tangent of 45-degree is 1 therefore the actual expenditure again horizontal actual expenditure C plus I plus G ሲሆን this is called Keynesian cross Keynesian crossን በደንብ አድርጋችሁ the equilibrium value of income planned expenditure look output gap at this point is equal why natural rate of output is 0 no equilibrium income ግን below ከሆነ ከዚህ እስከዚህ ያለው output gap ይባላል እስከዚህ ድረስ why start ድረስ መሄድ ስንችል our planned expenditure is equal to actual expenditure below natural rate of output ከሆነ there is still output gap መሄድ እንችላለን ማለት ነው in that case we can ይሄ ወደ ላይ shift ማድረግ ይችላል this can shift up እንደሚቀጥለው ማለት ነው look shift ያደርጋል ማለት look shift ያደርጋል ማለት ነው እስከዚህ ድረስ መምጣት ይችላል ለምንድነው at y1 there is now an unplanned drop in inventory then inventory ከወረደ you increase output change government expenditure PE1 is equal to y1 in mechanism is ግራፉን ያያችሁ solving for y equation መከተል ነው መድረስ የፈለግነው ይሄን ብቻ ነው የቅድሙ ያልኩት solve for change in y አሁን ትክክል እዚህ ጋር አሁን ግልጽ ይሆንለታል change in y is equal to እነዚህን solve ስናደርግ 1/1 minus MEPC times change in g ይሆናል if MEPC is 0.2 1 minus 0.2 is 0.8 1/0.8 is 10/8 10/8 is point g is equal to 1 billion then change in output is equal to 10/8 times 1 billion but if MEP is equal to 0.5 1/1 minus 0.5 is 0.5 1/0.5 is 10/5 which is 2 if point in g is 1 billion change in output is equal to 2 times 1 billion is equal to 2 billion ይሆናል ማለት ነው an increase in tax ደግሞ ምን ያደርጋል የሚለውን እያያችሁ አሁን ሰዓት ወደ 1 ሰዓት ተኩል ሆኗል እኔም ደክሞኛል እዚህ ላይ ሆኜ ነገ ብቀጥል ምን ይመስላችኋል በጣም ቆንጆ ታንኪዩ በጣም አሪፍ ነበር እሺ አጥንታችሁና I'm so sorry በሂሳቡ enjoy ማለት ዶክተር እኔ ሳልሆን thank you በጣም አሪፍ ነበር
ቴንክ ዩ በጣም ቴንክ ዩ ልዩነት መፍጠር ዓላማችን ነው። ዓለም አቀፍ ተወዳዳሪ መሆን አለባችሁ። የናሽናል ኤርዌይስ እህት ኩባንያ ናሽናል አቪዬሽን ኮሌጅ ጥራትና ደረጃውን የጠበቀ ስልጠና በመስጠት ብቁ ዜጋ እያፈራን ነው። በፍላይት ኦፕሬሽን፣ በበረራ መስተንግዶ፣ በቲኬቲንግና ሪዘርቬሽን፣ በሆቴልና ቱሪዝም ሙያዎች አሰልጥነን ተወዳዳሪ እናደርጎታለን። ኮሌጃችን ካናዳ ከሚገኘው ኢንተርናሽናል ኤር ትራንስፖርት አሶሲዬሽን አያታና ከእንግሊዙ ICM ጋር በመተባበር ዓለም አቀፍ ዕውቅና ያለው ስልጠና እየሰጠ ይገኛል። በፍላይት ኦፕሬሽን፣ በበረራ መስተንግዶ የምንሰጣቸው ስልጠና ከኢትዮጵያ ሲቪል አቪዬሽን ባለስልጣን ሙሉ ዕውቅና አለው። አድራሻ ከጎላጉል ታወር 22 አደባባይ ወደ ሾላ በሚወስደው መንገድ ላይ የናሽናል ኤርዌይስ እህት ኩባንያ ናሽናል አቪዬሽን ኮሌጅ ህልሞን እውን ያደርጋል።